ود يتكبراتشو يشانالاتشن تكتاتيوشن دمن علاتشو ود يشانالاتشن انكوان بدهنا متاتشو يه تيك بيز انسايتس نو بزي يشانال جنزف سلمت سرو باتشو منجدوش بركاتا وكتوشن تاديني علاتشو لزاري زن لاتشو يمتانو لأنان تجيك تكامي هونو ني جنزف مادنيا منجدنو يهن يه جنزف ويبسايت بمتكم فيديو بمملكت بچا بركاتا جنزف تاديني باتي متشلو باتسيون اتكا كمون إجيب كالال سلوهنا انديت جنزب لتابين باتن دمتشلو أصايا تشوالو يعلمنم وچ يعلمنم كفيا كتاش ديسكريبشن بوكس لايبتك أمت أو لينكي يغبا تشوست مزدقو يمجمراون أمست دولار تابين يالاتشو يهن ويبسايت كفتن بي ألتو يميك أمتو فيديو تشن سن ملكت جنزبون وديان نادين يالن بي سلاسا عرات سكندو أراديس فيديو تشن يتملكتن بفيديو اسك سلاسا بردرس بسلاسة عرات سكند النادين بتالن يهن استاسلوت بساعت اسكاسل سابر درس مسرات ياسجلال مالتنا يه مالت بكن سمنت ساعت يهل بنسرى انقوى اسك عرات متو سمانيا بردرس مانيت انجل بتالن مالتنا سلازي يهن جنزر ويبسايت بنسان دتكامو اتكامو ناسايا چوالونا اسك مجرشاو درس عبراتشون هونو وده فيديو عالفن ملكام كويتا يهن لاتشو የተከበራችሁ የቻናላችን ተከታታዮች ዛሬ ማሳያችሁ ቪዲዮውን መመልከት ብቻ ገንዘብ የምትሰሩበትን ዌብሳይት ይሆናል። እዚህ ላይ እንደምትመለከቱት እነዚህ የተለያዩ ቪዲዮዎች በዚህ በኩል ይመጣሉ። እነዚህን ቪዲዮዎች እየነካን በተመለከተን ቁጥር እዚህ የተቀመጠውን የገንዘብ መጠን ያህል ይከፍለናል። ይሄንን ቪዲዮ በቀላሉ እየተመለከት ገንዘቡን የምናገኝበትን መንገድ ነው የሚያሳየው። ይህ ቪዲዮ የ34 ሰከንድ ቪዲዮ ነው እዚህ ላይ እንደምትመለከቱት ይሄን 34ቱን ሰከንድ በሙሉ እንደጨረሰ ይህ ቪዲዮ ገንዘቡን ለኛ ይከፍላል ማለት ነው። ይሄን ቪዲዮ በማየታችን እዚህ የተጠቀሰውን ገንዘብ ይሃል እናገኛለን። ይሄንንም 34 ሰከንድ ይሃል ታግሰን መጠበቅ ብቻ ነው የሚጠበቅብን። በ34 ሰከንድ ውስጥ 0.47 ዶላር ማግኘት የሚያስችል ነው ይህ ቪዲዮ። ልክ እንደጨረሰልን ይሄን ኮምፕሊት እንለዋለን። ይሄን ኮምፕሊት እንዳልነው ገንዘቡን እዚህኛው ላይ ይጽፍልናል ማለት ነው። ስለዚህ ይህ ቻናል አሁን 3 ቪዲዮዎችን በተከታታይ መመልከቴን እዚህ ላይ ያሳየኝ ነው። አሁን እዚህ ላይ እንደምትመለከቱት እነዚህን 3 ቪዲዮዎች ተመልክቻለሁ። እነዚህን 3 ቪዲዮዎች ተመልክቼ እዚህ የተጠቀሰውን የገንዘብ መጠን አግኝቼ መጀመሪያ ስከፍት ከሰጠኝ 5 ዶላር ጋር ተደምሮ እዚህ ላይ የምታዩት ባላንስ 6.4 ዶላር አግኝቻለሁ። ይህ ዌብሳይት ከመጀመሪያው እስከ መጨረሻው ድረስ አጠቃቀሙ ምን እንደሚመስል እንመለከታለንና እስከ መጨረሻው ድረስ አብራችሁን ቆዩ። ከታች ዲስክሪፕሽን ቦክስ ላይ የዚህን ሊንክ አስቀምጠናል። ያንን ሊንክ ክሊክ ስታደርጉ ወደዚህ ይወስዳችኋል። ይህ እንደምታዩት የመጀመሪያው ላይ ያለው ኢንተርፌስ ነው። በዚህ ኢንተርፌስ ላይ የተለያዩ ነገሮች ተቀምጠውበታል። ይህንን አለፍ አለፍ እያላችሁ አንብቡትና ወደ ስራችሁ ትሄዳላችሁ። በስንት መልኩ ክፍያ ሊከፍለን እንደሚችል እዚህ ላይ ሄዳችሁ አንደኛ ዌች ቪዲዮስ ቪዲዮዎችን ስትመለከቱ ኮመርሻል አድስ ሞቪስ ኤንድ ቲቪ ሾውስ ኦንላይን ኢትስ ዘ ፐርፌክት ዌይ ቱ አርን ማኒ አት ዊንትዩብ ይላል። እነዚህን ቪዲዮዎችን ተመልክተን የተለያዩ ማስተዋቂያዎች ስለሚመጡ እነሱን በተመለከትን ቁጥር ገንዘብ የምናገኝበት ነው። ሁለተኛው ደግሞ ይሄ ነው እዚህ እንደምትመለከቱት we will confirm as soon as your friend joins you get $1 and your friends get $5 ይላል። እናንተውን ሌሎችን ስትጋብዙ 1 ዶላር ለእናንተ ይከፍላችኋል። የተጋበዙት ሰዎች ደግሞ 5 ዶላር ያገኛሉ። ስለዚህ ከታች ዲስክሪፕሽን ቦክስ ላይ ያለው ሊንክ ተጭናችሁ ስትመዘገቡ የመጀመሪያውን 5 ዶላር ታገኛላችሁ ማለት ነው። ስለዚህ ይሄንን ዶላር ለማግኘት ከታች ያለውን ዲስክሪፕሽን ቦክስ ላይ ያለውን ክሊክ አድርጋችሁ ግቡ። ከዚያ ቀጥለን ይሄ ኢንተርፌስ እንደመጣልን ጌት ስታርትድ እንላለን።
እዚህ ላይ ከላይ እንደኛ የማናየው ማስተዋቂያ ስላለ ክሊክስ እናደርግ የማስተዋቂያው ሊንክ ነው የሚጫነው አሁን ይሄን ክሊክስ አድርገው ላይ ከፍት ይችላል ቀጥታ አሁንም ክሊክ ባድርገው አይከፍት ልክ እንደዚህ በተደጋጋሚ ሞከረ ነው አልከፍት ካለን አሁንም በተደጋጋሚ እየሞከራችሁት ሄዱ ይሄ ማስተዋቂያ ስለሆነ የማስተዋቂያ ሊንኩ ከላይ እንደ ኦቨርሌ የተቀመጠ ስለሆነ ነው አሁን ልክ እዚች ላይ ክሊክ ስታደርጉ እንደዚህ የእጅ ምልክት እስከምትመጣ ድረስ ነው የምትሄዱ አሁንም ልሞክር አሁን የእጅ ምልክት መጣለች እቺን ቶሎ ነው ደግሞ የምሄደው ልክ የእጅ ምልክት እንደመጣች ክሊክ ላድርግ አሁን ቀጥታ ሊንኩን ይከፍትልኛል ማለት ነው ልክ እንደዚህ ከፍቶልኛል አሁን የእናንተ በዚህ መልኩ አይደለም የሚመጣላችሁ የኔ የተከፈተ አካውንት ስለሆነ ነው እናንተ ግን ክሪኤት አካውንት ብላችሁ ሳይን አፕ ነው የምታደርጉ ሳይን አፕ አድርጋችሁ ትገባላችሁ አሁን ቀጥታ እንደዚህ ነው የሚመጣላችሁ የእናንተ አሁን እዚህ ላይ ይሄ 0 ብሎ እዚህኛው ላይ $5 እዚህም $5 ነው የሚለው በዚህ ከታች ዲስክሪፕሽን ቦክስ ላይ ባለው ሊንክ ስትገቡ አሁን ይሄንን ቪዲዮ አይቼዋለሁ እንግዲህ ይሄንን ቪዲዮ ከ23 ደቂቃ በኋላ ከ23 ሰዓት በኋላ ነው ነገ የሚመለስ እያለኝ ነው ይሄኛው ሁለተኛው ቪዲዮ እንደዛው ቀድም አይቼዋለሁ 320.32 ያገኘውበት ይሄም 0.47 ያገኘውበት አይቼዋለሁ ይሄም ከ23 እያለኝ ነው አንዴ ካያችሁት በ24 ሰዓት በኋላ ነው እንደገና ደግሞ የሚጠይቃችሁ ስለዚህ ያሉትን ሁሉንም ቪዲዮዎች ነው ማየት የምችለው ይሄንን አሁንም ሶስተኛ ቪዲዮ ላይ ልሄድ ይሄም እንደዛው አይቼዋለሁ አሁን ቀጥዬ ይሄ አራተኛው ቪዲዮ ነው አሁንም እንደዚህ የምታዩት ቀስት ብቻ ከሆነ ማስተዋቂያ እንዲህ እየመጣ እንትን ስለሚል ከላይ ስላለ የእጅ ምልክት እስከምትመጣ ድረስ መጠበቅ ግዴታ ነው የሚሆነው ይቺ አሁን ስትመጣ ልክ ክሊክ አድርጋለሁ ይሄንን ክሊክ ሳደርግ ቪዲዮ ይከፈትልኛል ማለት ነው ይሄ ያላየሁት ቪዲዮ ነው ይሄንን ቪዲዮ ሳይ እዚህ የተቀመጠውን $0.52 በ34 ሰከንድ ውስጥ አገኛለሁ ማለት ነው ይኸው ቪዲዮ መጥቷል ልክ ይሄ ቪዲዮ እንደመጣ አሁንም እዚች ላይ ይችን ማስተዋቂያ እየመጣ ይረብሻል ይችን ክሊክ ታደርጋላችሁ አሁንም አይከፍትም ልክ የእጅ ምልክት እስከምትመጣ ድረስ እንዲህ ክሊክ እያደረጋችሁ እንትን በሉት አሁን ከፈተልኝ ድምፁን ላጥፋና ይሄ ቪዲዮ አሁን ልክ እንደዚህ እንደምታዩት እዚህ 34 ሰከንድ ነው የሚፈጅበት ይችን 34 ሰከንድ ሄዶ እንደጨረሰ ይሄን ገንዘብ ይሰጠኛል እዚህ የምታዩት አካውንቴ ላይ $6.4 ነው እዚህ ደግሞ 3 ቶታል ቪው አለ 3 ቪዲዮ አይታል እያለኝ ነው ይሄንን 3 ቪዲዮ 4 ቪዲዮ ያደርግና በዚህ በ6.4ቱ ላይ ይሄንን $0.52 ጨምሮ ይሰጠኛል ልክ ይሄን ኮምፕሌት እንዳለ አሁንም ይችን ክሊክ አድርጉ የእጅ ምልክት እስከምትመጣላችሁ ጠብቁ ልክ እንደዚህ እንደሆነ ክሊክ አደርጋለሁ ክሊክ ሳደርግ እዚህ ላይ ጽሁፍ ሰክሰስፉሊ ያንን ገንዘብ ማግኘቴን የሚገልጽ ኖቲፊኬሽን ይመጣልኛል ይኸው እዚህ ላይ እንደምታዩት ይሄው 0.52 አግኝተሃል እያለኝ ነው ይህን 0.52 አሁንም እዚህኛው ላይ አራተኛውን ቪዲዮ ልመልከት ገንዘቡን ይሄንን 6.4ቱን ቸክ ለማድረግ እዚህ ሪፍሬሽ ላድርገው ሪፍሬሽ ሳደርገው 6.4 የነበረውን ወደ 7.0 ስንት ነው የሚሆን 6.92 አካባቢ 6.92 አዎ ይሄን ያደርጋል ከዛ አሁንም እዚህ አራተኛ ቪዲዮ ልመልከት 0.52 ነው ማገኝ በዚህኛው ቪዲዮ ደግሞ ይሄን ቪዲዮ ላድርግ ክሊክ አድርጌዋለሁ ግን ማስተዋቂያ በጣም እንትን ስለሚል እኛንም ክፍያ የሚከፍሉን ከዚሁ ከማስተዋቂያው ስለሆነ ሁልጊዜ ማስተዋቂያ በተከታታይ ነው የሚመጣ ይኸው ቪዲዮ ተከፈተልኝ ይህን ቪዲዮ አሁን ላጫውተው ቪዲዮ ለማጫወትም ማስተዋቂያ ይመጣል አሁን ድምፁን እንትን እንዳልኩት ነው እኔ እንዳይረብሽ ከዛ ልክ ይቺ አሁንም 34 ሰከንዷ እንደጨረሰች ይመጣልኛል ልክ እንደጨረሰ እሱን ኮምፕሊት እላለሁ ኮምፕሊት እንዳልኩ እዚህ የተጠቀሰውን $0.56 አገኛለሁ $0.56 ማለት ወደ 25 26 ብር አካባቢ ነው የሚሆናል እንደበኛ ያንን ብር በ34 ሰከንድ ውስጥ ነው የምታገኙ ልክ ይሄ ቪዲዮ እንደጨረሰ እዚህ ኮምፕሊት አለኝ ይሄን ኮምፕሊት ልበለው ኮምፕሊት ልክ አሁን ይሄ 6.92 ነው አሁን
0.56 ሰርቻለሁ ይሄው እዚህ ላይ በትክክል ገንዘቡን አግኝተሃል ይያለኝ ነው ሰክሰስፉሊ ስንት ቪዲዮ ነው ያየው እስካሁን 4 አሁን ያየውት ሲደመር 5 ቪዲዮ ስለዚህ ይሄን ሪፍሬሽ ላድርግና 7.4 ምናምን አካባቢ ዶላር 7.5 ዶላር አካባቢ ይመጣልኛል 7.48 ዶላር አይደል 7.848 ዶላር ሰራው ማለት ነው ልክ እንደዚህ ያደረጋችሁ ቪዲዮዎችን በተከታታይ ያያያችሁ የገንዘብ መጠናችሁን እያሳደጋችሁ ትሄዱና ገንዘባችሁን ታዋጣላችሁ ገንዘባችሁን የምታዋጡበትን መንገድ ላሳያችሁ እዚ ማይ አካውንት የምትለዋለች ትገባላችሁ ማይ አካውንት ከዛ እዚች ዊዝድሮ የምትላለች ዊዝድሮ ላይ ስትሄዱ ይኸው እዚ እንደምታዩት በፔፓል በዌብ መኒ በዌስተር ዩኒየን በታዮኑር ይከፍላል አሁን እኛ ላይ የተሻለ እንግዲህ ፔፓልም እነዚህ ሌሎች አማራጮች ሀገራችን ኢትዮጵያ ላይ ሊያስቸግሩን ስለሚችሉ በዌስተር ዩኒየን አስልካችሁ ከባንክ ቀጥታ ማውጣት ትችላላችሁ ስለዚህ የመጀመሪያው ክፍያ 100 ዩኤስዲ ዶላር ስትደርሱ በዚህ መልኩ እየሰራችሁ 100 ዶላር ስትደርሱ ዊዝድሮ ትላላችሁ ወይም 150 ስትደርሱ ዊዝድሮ ትላላችሁ 200 ስትደርሱ ዊዝድሮ ትላላችሁ አሁን እናንተ 100 እንደደረሳችሁ ዊዝድሮ ይያላችሁ ገንዘባችሁ በዌስተር ዩኒየን በሚሰጣችሁ እናንተ በምትሞሉት የባንክ አሁን ይሄኛው ምንም አይነት ገንዘብ ስላልሰራው 100 ዶላር ስላልደረሰ ምንም እንትን አላለ ልክ 100 ሲሆን ግን ይሄም አክቲቭ ይሆናል እዚ ላይ የሚጠይቃችሁን መረጃ ሞልታችሁ ገንዘባችሁ ወደ ምትፈልጉት ባንክ ይመጣላችኋል በምትፈልጉት ባንክ ላይ ሄዳችሁ የዌስተር ዩኒየን የሚሰጣችሁን ኮድ ተጠቅማችሁ ቀጥታ ገንዘባችሁን ማውጣት ትችላላችሁ ማለት ነው ይሄ አማራጭ ቪዲዮ ብቻ በመመልከት ምንም ሌላ ተጨማሪ ነገር ሳታደርጉ የምታገኙበት መንገድ ነው ሌሎችም እንደዚሁ ቪዲዮ በማየት ገንዘብ የሚከፍሉ የተለያዩ ተቋማት ይኖሩ ይሆናል ግን እነዛ አብዛኞቹ ክፍያቸው በፔፓል ወይም በታዮኒር እንደዚህ ስለሆነ እነዚህ ደግሞ ኢትዮጵያ ውስጥ በቀላሉ ለመጠቀም ሊያስቸግሩ ስለሚችሉ የፓስፖርቱም የናሽናል አይዲም እንደዚህ ጉዳይ ሊጠይቁ ስለሚችሉ እሱን ከባድ ሊያደርጋዋል ስለዚህ ይሄን ዊንቲዩብን ተጠቅማችሁ ከታች ሊንክ ዲስክሪፕሽን ላይ ያለውን ሊንክ ክሊክ ያደረጋችሁ የገባችሁ ለጓደኞቻችሁ ይሄንኑ እየሰጣችሁ እየገቡ እንዲመዘገቡ ያደረጋችሁ ይሄን ቪዲዮ እየተመለከታችሁ ገንዘብ እንድትሰሩ ነው የምናሳያችሁ እንግዲህ በዚህ መልኩ ያንዳንዳችሁ የምትሰሩት የገንዘብ መጠን እንደምታዩት የቪዲዮ መጠን ይለያያል ያንን የቪዲዮ መጠን እናንተ እንዳላችሁ የኢንተርኔት ፍጥነት እናንተ እንዳላችሁ በየቀኑ የገባችሁ ቼክ እንደማድረጋችሁ መጠን የሚለያይ ስለሆነ ያ የእናንተ ኃላፊነት ይሆናል ማለት ነው ዛሬ የነበረን ቪዲዮ ይሄ ነው እስካሁን ድረስ አብራችሁን ስለነበራችሁ ከልብ እናመሰግናለን ይሄንን ቪዲዮ ለሌሎች እንዲደርስ ሼር ሰብስክራይብ ቻናሉን ሰብስክራይብ እያደረጋችሁ ይሄን ቪዲዮ ላይክ እያደረጋችሁ ለሌሎቹ እንዲደርስ እንድታደርጉ እንጠይቃችኋለን መልካም ጊዜ ይሁንላችሁ በሌላ ቪዲዮ እንገናኛለን